በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በመላው አለም የምትገኙ የልዑል እግዚአብሔር ቤተሰቦች የቅድስተ ቅዱሳን ድንግል ማርያም ወዳጆች አይን ተግዛብሄር አበው ካህናት አሃው ዲያቆናት የቤተ ክርስቲያን ጌቶቿ ምእመናን አባቶቼ እናቶቼ ወንድሞቼና እህቶቼ እግዚአብሔር አምላክ የሚወዳችሁ ህፃናት ጭምር ሰላም እግዚአብሔር ከሁላችን ጋራ ይሁን ባላችሁበት ስፍራ ሁሉ የአብጸጋ። የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ይኑር ሀገራችንን ኢትዮጵያን የሰላም ምድር አድርጎ ዛሬ ካለችበት መከራ አውጥቶ የሰላም አየር የምንተነፍስበትን የበረከት ሕይወት እንዲሰጠን የአምላካችን የእርሱ ቅዱስ ፍቃድ ይሆንልን። በመቤታችን በቅድስተ ቅዱሳን ድንግል ማርያም እንባ ኃጢአታችንን ሁሉ ይጠብልን መከራችን ይክፈፍልን ሰላሙን ያጎናጽፈን ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚች ሰዓት የምንማርበት የትምህርታችን ኃይለ ቃል የድንግል መሪር እንባ በሚል ኃይለ ቃል ይሆናል ይህም በልጇ በወዳጇ በመድኃኒታችንና በአምላካችን በኢየሱስ ክርስቶስ ፊት የወረደውን ጻድቁ አባት አባህርያቆስ በቅዳሴው ያነሳውን ይሆናል ሰው ሰው አስታዋሽ ሰው ሰው አሳሳቢ ነውና በልቡና የሚያሳድር በአይምሮ የሚቀርጽ የቃሉ ባለቤት ያው ጊዜ አብሔር የምትሰሙትን ሁሉ በልቡናችሁ ጽላት ይጻፍላችሁ ሰምታችሁም ደግሞ ሌሎች እንዲያገኙት ሁል ጊዜ ለሌሎቹ የምታካፍሉ ሰብስክራይብ ና ሼር ላይክ በማድረግ ሌሎችም የእግዚአብሔር ቃል እንዲሰሙ ለምታደርጉት ሁሉ ደግሞ እግዚአብሔር አምላክ የልቡ ናችሁ ልመና ሰምቶ ይፈጽምላችሁ ክፉም አያገኛችሁ ከመከራ ስጋ ከመከራ ነፍስ ይሰውራችሁ ሀብተ ስጋ ሀብተ ነፍስን ያድላችሁ አሉን ለሌሎች አድርሳችኋልና እግዚአብሔር ደስ የሚያሰኙት መላእክት ደስ የሚያሰኘውን ነገር ለእናንተም ያድርስላችሁ እንግዲህ እንደነገርኳችሁ ዛሬ የምንማርበት የትምህርታችን ርዕስ አባህርያቆስ የተናገረው አዘክሪ ድንግል አንበአ መሪረ ዘውህ ዘእምአይንትኪ ወወረደ ዲበገጸ ፍቁር ወልድኪ ብሎ ይህም ማለት ድንግል ሆይ ከአይኖችሽ የፈሰሰውን መሪን እንባ በልጅች ፊት የወረደውን ጽኑ እንባ አሳስቢልን ማለት ነው ስለዚህ ዛሬ መቤታችን ቅድስተ ቅዱሳን ድንግል ማርያም በዚህ በጽኑ እንባዋ በተሰጣት ቃል ኪዳን ከልጇ ከወዳጇ እንድታማልደን ካለንበት መከራ ካለንበት ጦርነት ካለንበት ስቃይ ካለንበት ፈተና ካለንበት ደዌ ካለንበት ቸነፈር ካለንበት ሥራ ማጣት ካለንበት ተስፋ መቁረጥ ካለንበት ብቸኝነት ካለንበት አሰቃቂ ሕይወት ሁሉ ልጇ ወዳጇ ኢየሱስ ክርስቶስ በእንባዋ ምልጃ በእንባዋ ቃል ኪዳን እኛን ሁላችንን ያድንን ዘንድና ከሚያስፈራን ነገር ሁሉ ያወጣን ዘንድ የእሱ ቅዱስ ፈቃድ ይሁንልን የቃል ቃል ሁልጊዜ በቅዳሴው የሚባል ይልቁንም በፍልሰታና በዘመን ጽጌ የመቤታችን ቅዳሴ በሚቀደስበት ሁሉ የሚባል ሲሆን የልቁንም በዘመነ ጽጌ በቅዳሴው ላይ ሁልጊዜ የሚነገር የሚዜም የሚተረጎም የሚጸለይ ታላቅ ጸሎት ነው በዜማው ሁልጊዜ ካህናት እንዲህ ዋለን። አዘክሪ አንብ ጥቁር ወልኪ እንግዲህ ይህ ቅድም እንዳልኳችሁ ድንግል ካይንሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስ ልን ነው የሚለው አባታችን አባህር ያቆስ ይህን የሚለው የመቤታችን የቅድስት ድንግል ማርያምን እንባ ያሰበ እንባዋ ደግሞ ከመከራ የሚያወጣ መሆኑንም እያሳሰበ ነው መሪር ነው እንበዋ መሪር ያለበት ምክንያት እንባ ሲበዛ ቅንድብ ይመልጣል የአይን ብርሃን ያፈዛል ፊትን ያበላሻል ምስጋና የድረሳትና መቤታችን ከእለት አርብ አስቀድሞ አራት ጽኑ ሀዘን አግኝቷታል ይህም ጌታችን በተወለደ በአርባ ቀን ከቤተ መቅደስ ይዛው ገባች በሉቃስ ወንጌል እንደ ተጻፈ እንደምታውቁት በመራፍ ሁለት ስምዖን የሚባል አረጋዊ ነበር ዕድሜው አምስት መቶ ሁኖት እንደ ትሃን ካልጋ ተጣብቆ ነበር የሚኖረው ምክንያቱም ታሪኩ እንደምታስታውሱት ከቅድስት ድንግል ማርያም በድንግልና መጎደዱን ሳታያት ብሎ የእግዚአብሔር መልአክ ነግሮት ስለነበረ ያን እየጠበቀ ነበረ ወደ ቤተ መቅደስም በአርባኛው ቀን ስትወስደው ስምኦን በዚያ ነበረ ይህንን ድንቅ ነገር እግዚአብሔር አድርጎለት ወደ መቅደሱ ገብቶ ጌታችንን አቀፈ ከመቤታችን ተቀብሎ ጌታንም ቢታቀፈው ወዲያውኑ ታደሰ ይላል እግዚአብሔር ዛሬም እናንተን ከምትፈሩት ነገር ሁሉ ያድናችሁ ከሚያስፈራም ነገር ይሰውራችሁ ስምዖን ያቀፈው ጌታ ስምዖንንም ያደሰ ጌታ እናንተንም በልቡናችሁ ይኑርላችሁ ህይወታችሁንም ያድስላችሁ ይልቁንም ሀገራችን ኢትዮጵያ ስምኦን ሸማግሌው ታድሶ ወጣት እንደሆነ ዛሬ ያለውን መከራ ገፎ የቀደመውን ሰላም ይመልስልን ከዛ በኋላ ወዲያው ትንቢት ተገልጾለት ስምኦን ትንቢት ተናግሯል እመቤታችን ቅድስት ድንግል ማርያምንም እንደ ጦር ልብ የሚከፋፍል አዘን ያገኝሻል ብሎ በነፍሲ ሰልፍ ያልፋል ብሎ ጌታ የሚቀበለውን መከራ ነግሯት የዛን ጊዜ መቤታችን ምር ብላ አልቅሳለች በዚህ ጊዜ እንባዋ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፊት ላይ ወርዷልና አባህር ቆስ መሪሩን እንባ ጽኑን ባለኛ አሳስቢ አለ አንደኛው ይሄ ነው ሁለተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ቤተልሔም በእሳት ቅጽር ታጸረች አጋንንት ያለን ብለው ቢመጡ መላእክት በአጸ እሳት እየነደፉ የማያስቀርቧቸው ሆኑ ሂደው ላለቃቸው ለዲያብሎስ ነገሩት እስቲ ተሸክማችሁ ሰዱኝ አላቸው በኪሩቤል አምሳል እሱም አራት ሰወር ታብጅቷልና ተሸክመው ይዘውት ቢሄዱ የማይሆንለት ሆነ ከዚህ በኋላ ከሄሮድስ ይልክበታል የኔን ስልጣን ያንተን መንግስት የሚቀማ ንጉሥ ተወልዷልና እሱን ግደል ብሎ ላክበት እሱ እንደምላድርግ ብሎ የምክር ቃል ይልክበታል ለዚህማ አምን እዳሃ አመት አመት ተመንፈቅ ሁለት አመት የሆናቸውን ህፃናት ልብስ ቀለብ እሰጣለሁና ሰብስብልኝ ብለ አዋጅ ንገር አለው እንዳዘዘው አደረገ በዚህ ጊዜ መልአኩ ዮሴፍን ተንስ ንሳ ህፃነ ወእሞ ብሎት ሂዷል ከዚያ በኋላ መልአኩ ይህን ብሎ ተጻንና እናቱን የዘሂድ ብሎታልና ወደ ግብፅ ሸሹ ስደቱ ይሄ ነው ከዚህ በኋላ ታላቅ መከራ በቤተልሔምና በአውራጃዋ ተደርጓል ለልጆች ልብስ እንሰጣለን ቀለብ እንሰጣለን እያሉ የሄሮድስ ወታደሮች አዋጅ ነግረው ልጆች ያላቸው ልጆቻቸው ሁለት ካላቸውም ልጆች የሌላቸው እየተዋሱ ሁሉም ወጡ አስራ አራት ሺህ ህጻናት በዛን ጊዜ ተገለዋል ከዚያ በኋላ ሄሮድስ እንደ ሸሹም ባወቀ ጊዜ ጭፍራ አበጅቶ አራት አለቃ አዘጋጅቶ ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት ሸልማችኋሉ ብሎ ሰደዳቸው ቅዱስ ዮሴፍ ሶሎሜ ሲሄዱ ከጊጋር ቤት ሰንብተው ጊጋር የሚባል ሰው ቤት ገብተው አርፈው ሂደዋል የዮሴፍ ልጅ ዮሳ የሚባል አለ ዮሳ ወልደ ዮሴፍ እሱም ይህንን ሲሰማ ደንግጦ እየተከተለ ለዮሴፍና ለሶሎሜ ለመቤታችን ሊነግር ሲሮጥ ከመንገድ ሰይጣን ቆይቶ ወዴት ትሄዳለ አለው ሄሮድስ ዘመዶቼን ያዙ ብሎ ጭፍራ ሰደደ አሉ ልንገራቸው ብዬ አለው የዛን ጊዜ እነዚያማ ቀድመው ሂደዋል ይህን ጊዜማ ገላዋቸው ይሆናል ተመለስ እንጂ ምን ያደክ መሃል አለው ዲያብሎስ አውቆ ለማስገደል ነበረ አሁንም ሙተውም እንደሆነ እቀብራቸዋለሁ እንዳሉም ከሆነ እነግራቸዋለሁ ብሎ ወተው ህቦ ሀይል አንበሳ ይላል ሀያል እንደ አንበሳ ሆኖ ሀይል ተሰጥቶት ፈጥኖ ደረሰባቸው ዮሴፍ እመቤታችን ደክመው ወድቀው ሶሎሜ ጌታ አካሉ ቢወዛ ስታጥበው ደረሰ እናንተ ከዚህ ባለጤና ሁናችኋል አለ ዮሳ ወልደ ዮሴፍ በዚህ ህጻን ምክንያት አሁን በገሊላ በክንዷ ልጅ የታቀፈች ሴት አለችን ይህም ብሎ ቢነግራቸው በዚህ ጊዜ በቤታችን ደንግጣ ጌታን ከሶሎሜ የተቀበላ የቀን ሀሩር የሌት ቁር የተቀበልኩብህ ከሞት ላላድንህ ነው ብላ ምር ብላ አልቀሳለች በዚህ ጊዜ እንባዋ በፊቱ ላይ ወርዷልና ወወረደ ዲበገጸ ፍቁር ወልድኪ ያለው ሁለተኛው ይህ ነው ሌላው ሶስተኛው ከትዕማን ቤት ልመና በገቡ ጊዜ ነው ቴማን መቤታችን ናይታ ከውሌት መተሻል አለቻት ፈላሲ አነ ምድረ ይሁዳ አለች እኔ ከይሁዳ ምድር የተሰደድኩ ነኝ ፈላሲ ነኝ አለቻት በዛ ጊዜ ትእማንም ደረቅ አይለኛ ብቶኝ ይሆናል ቤታችን ምስጋና አይግባትና እንጂ እንዳንቺ ያለች ቆንጆ ከመጋረጃ ትወጣለች አለቻት ዮሴፍ አይ ካለሽ ትሰጭናለሽ ከሌለሽ ግን ባይኖር ካለው ያድርስህ ይባላል እንጂ ለምን እንደዚህ አይነት ልብ የሚወጋ ፍላጻ ነገር ለምን ትናገር ያለሽ አላት ኮቲባ የምትባል ወደል አገልጋ ያለቻት ይሄ ፍየል ረኛ መቤቴን እንደምን ይናገራታል ብላ ደርቡን እያኑ ወርዳ እሱን በጥፊ መታችሁ ቅዱስ ዮሴፍን ጌታንም ከመቤታችን ነጥቃ ከምድር ጣለችው ትዕግስት ልማዱ ነውና ዝም ብሏት ያለቅስ ጀመር በዚህ ጊዜ መቤታችን ምድር ብላ አልቅሳለች እንበዋም በጌታችን በኢየሱስ ክርስቶስ ፊት ላይ ወርዷል ይህ ሶስተኛው ነው በዚህ ጊዜ ግን በትዕማን ቤት በነ ኮቲባ የሆነውን ተአምር ታውቃላችሁ መቤታችንም ልታነሳው ስትል ዮሴፍ ቅዱስ ዮሴፍ ተዩ ተአምሩን ይግለጽ ባለ ጊዜ በጣቱ ምልክት ቢሰጥ ትዕማን ከነገረዷ ምድር ተከፍቶ ዋጣት ቤተሰቦቹ በጠቅላላ ጦጣና ዝንጀሮ እየሆኑ የገዛ ውሾቻቸው እያባረሯቸው ወጥተው ሄደዋል እንዲህ አይነትም ከባድ መከራ በዛች በተእማንና በኮቲባ በቤተሰቦቹ አደርሷል። አሁን ግን ድንግል ሆይ በልጅሽ ፊት የፈሰሰውን መሪን ባሳስቢ በሚለው አሁን ያየ ነው ይሄ ሶስተኛው ነው አራተኛው የሁለቱ ሽፍቶች የጥጦስና የዳክርስ ጉዳይ ላይ ነው ጥጦስና ዳክርስ በሽፍትነት የሚኖሩ ወንበዴዎች ናቸው መተው ከመቤታችን ከዮሴፍ ነጥቀው ሄዱ ሰባ ሰገል ያመጡለትንም ጫማ ይዘው ሄዱ ትንሽ እንደሄዱ በቀኝ የተሰቀለው ኋላ ጌታ ሲሰቀል ጥጦስ የሚባለው እቺ ሴት አሳዘነችኝ የወሰነውን ሁሉ እንመልስ አለ ይህም ቢል ዳክርስ አይሆንም አለ እነዚህ ሁለቱ ፈያታዊ ና ፈያታዊ ዘጸጋም የተባሉት ናቸው እንመልስላቸው አለ የሚቀሙት በተራ ነው ተራው ደግሞ አጋጣሚ የፈያታዊ ዘጸጋም የዳክርስ ነበር አይሆንም ብዙ ብዙ ያወጣልኛል ብሎ ሰይጣን ልቡናውን አሳውሮ አደነዘዘው አጠነከረው የዛን ጊዜ ጥጦስ ከቤተልሔም ጀምሮ እስከዚህ ቀማ ነው አንተን ይምሰል ይህ እኔን ይምሰል ብሎ ወስዶ መልሶላቸዋል በዚህ ጊዜ እመቤታችን ወንበዴ አዩኝ አላዩኝ ብሎ የቀማውን ቀምቶ ይሄዳል እንጂ ቆሙ ይማከራል ልጅን እንጂ ሊገሉት ነው ብላ ምር ብላ አልቀሳለች በዚህ ጊዜም እንባዋ በፊቱ ላይ እና አባሃሪ ቆስ እንዲህ አለ ድንግል ሆይ በልጅሽ ፊት የወረደውን መሪርንባ አሳስቢ አለ እንግዲህ ኦርቶዶክሳውያን እናንተ የተባረካችሁ ክርስቲያኖች ይህ አሁን የሰማችሁት የእግዚአብሔር ቃል ስለ ዛሬ የሚያማልድ መሪር እንባ ነው እኛን ከመከራ የሚያወጣ መሪር እንባ ነው አዘክሪ ድንግል አንበአ መሪረ ዘውህ ዘማይንትኪ ወወረደ ዲ በገጸ ፍቁር ወልድኪ ነ ያለው በልጅሽ ፊት ላይ በልጅሽ ፊት የወረደውን አይደለም ልብ በሉ በልጅሽ ፊት የወረደውን ሳይሆን በልጅሽ ፊት ላይ የወረደውን ከስቅለቱ በፊት አሁን የነገርኳቸው አራት ጊዜ መቤታችን ምር ብላ ባለቀሰች ይህንን ጽኑ እንባ ባፈሰሰች ጊዜ በኢየሱስ ክርስቶስ ፊት ላይ የተንጠባጠበ የድንግል ማርያም እንባ ነው ዛሬ እኔና እናንተ በእውነት በዚህ እንባ ብንታመን ኢየሱስ ክርስቶስ ስለ እናቱ ባለው በሰጣት ጸጋና ክብር እኛን ከመከራ ሊያወጣን የታመነ ነበረ ዛሬ የእግዚአብሔር አገልጋዎች ካህናትኛ የእግዚአብሔር አገልጋዎች ምእመናን ሁላችሁ ካለንበት መከራ ካለንበት ስቃይ ካለንበት ፈተና ካለንበት ረሃብ ካለንበት ደዌ ካለንበት ስደት እንዲህ አይነት ኑሮ ላይ ደርሰን ባለንበት በዚህ ሰዓት በዚች በመቤታችን በድንግል ማርያም እንባ በልጇ በኢየሱስ ክርስቶስ ፊት ላይ በፈሰሰው እንባ አቤቱ ብለን ብንማጸ ነው ምረቱን ይመልስልን ነበረው ግኖቼ ዛሬም ብዙ መከራና ስቃይ ያላችሁ ብዙ ፈተና ውስጥ የወደቃችሁ ሰዎች ሁልጊዜ እንዲ በሉት ጌታችን መድኃኒታችን ኢየሱስ ክርስቶስን ከኔ ቀጥላችሁ ቃሉን ተናገሩ ድንግል ሆይ ካይንሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን መሪርንባ አሳስቢልን ታሳስብላችሁ ይሄንን ሁል ጊዜ በሉት ይሄን ሁል ጊዜ ጸልዩት እግዚአብሔር ድንቅ ነገሩን ያደርግላችኋል አሁንም መዳኔታችን ኢየሱስ ክርስቶስ በእናቱ እንባ ባለቀሰችው እንባ በቀራኒዎም በጎልጎታ ባነባችው እንባ በፊቱ ላይ በፈሰሰው በነዚህ በአራቱ ጊዜ እንባዎች መሪር እንባ ጽኑ እንባ ምረቱን ይላክልን የልባችን ሀሳብ ይፈጽምልን ስናውቅ በድፍረት ሳናውቅ በስተት የሰራንን ኃጢአታችንን ሁሉ ይቅር ይበለን ኢትዮጵያ ሀገራችንን ካለችበት ከዚህ መከራ ያውጣልን እናንተንም በተለያየ መከራና ፈተና ያላችሁትን የልባችሁ መሻት ይፈጸምላችሁ ከመከራ ስጋ ከመከራ ነፍስ ይሰውራችሁ ሀብተ ስጋ ሀብተ ነፍስን ያደላችሁ ረድኤተ ስጋ ረድኤተ ነፍስን ያጎናጽፋችሁ ሰላም ለሀገራችን ሰላም ለዓለማችን ይሁን ሰላም ለተጨነቁት ሁሉ ይሁን በዚህ ሰዓት የጥይት ድምፅ በሚጮሁባቸው ረሃብና ቸነፈር በሚያምሳቸው ተስፋ መቁረጥና የስራ ማጣት ጤና ማጣትና ደዌ የሚያውካቸውን ሁሉ እግዚአብሔር አምላክ በምረቱ የቸርነቱን ሥራ ይሥራልን የተማርነውን የሰማነውን በልቡናችን ያሳድር የተከበራችሁ ክርስቲያኖች እግዚአብሔር የሚወዳችሁ ከዚህ በመቀጠል ደግሞ ከነገ ጀምሮ በተከታታይ የምንማርበት ትልቅ ትምህርት አለ እሱን ትምህርት እንድትከታተሉ ደግሞ ፈልጋለሁ መንፈሳዊ እውቀት መንፈሳዊ የእግዚአብሔር የሆነውን ቃል መስማት በረከት ነው በራሱና በተከታታይ የሚሰጠውን የቅዱስ ጳውሎስን ታሪክ በአሪዎስ ፋጎስ በአቴና በቤሪያ የነበረውን ሁሉ በተሰሎንቄ የምንመረምርበት ትልቅ ትምህርት አለ ከነገ ጀምሮ በሰዓቱ በየቀኑ ለሶስት ክፍል ይካሄዳል ሌላውም ሰው እንዲሰማ አድርጋችሁ በእግዚአብሔር ስም ጠይቃችሁ እናንተም ሰምታችሁ ሌላውም አካፍላችሁ እንድትማሩ ነው ለነገዋ ሰዓት እግዚአብሔር በቸሪያ ያድርሰን እግዚአብሔር ይባርካችሁ ፊቱን የሚያብራላችሁ ድንግል ሆይ እመቤታችን ሆይ ከአይንሽ የፈሰሰውን በልጅሽ በወዳጅሽ በኢየሱስ ክርስቶስ ፊት የወረደውን ጽኑ እንባ ስለ ሁላችን አሳስቢልን Amen.